የኤማሁስ መንገደኞች ቅዱስ ሉቃስ በወንጌሉ ምዕራፍ 24 ላይ ሁለት የጌታ ኢየሱስ ደቀ መዛሙርት ከኢየሩሳሌም ወደ ኤማሁስ ሲገሰግሱ ያሳየናል። ከሁለቱ ደቀ መዛሙርት ስሙ የተነገረን ቀለዮጳ የተባለው ያንደኛው ብቻ ነው። ሁለተኛው ደቀ መዝሙር ስሙ አልተነገረንም። ቅዱስ ቄርሎስ ዘእስክንድርያ እነዚህ ደቀ መዛሙርቱ ከ12ቱ ሐዋርያት ሳይሆን ከሰባው አርድእት እንደሆኑ ይጠቁማል። የአራተኛው ክፍለ ዘመን ታሪክ ጻፊ አውሳቢዮስ ዘቂሳርያ ደግሞ ቀለዮጳ የዮሴፍ ወንድምና የጌታችን አጎት እንደነበረ፣ ስሙ ያልተጠቀሰው ደቀ መዝሙር ደግሞ የቀለዮጳ ልጅ ስምዖን እንደሆነ፣ ስምዖን የሚባል ልጅ ነበረው ቀለዮጳ እና ያ ልጁ እንደሆነ ይጠቁማል። ይህንንም የሚጠቁመው በተለይ በዚያ በአራተኛው ክፍለ ዘመን እና ከዚያ ቀደም ብሎ የነበረውን በኢየሩሳሌም አካባቢ የሚገኙ ክርስቲያኖች የነበራቸውን ቃላዊ ትውፊት መሰረት አድርጎ ነው እና ይህ ሁለተኛው ደቀ መዝሙር ስሙ ያልተነገረን ስምዖን የሚባለው የኢየሩሳሌም ሁለተኛው ጳጳስ እንደነበረ እንደሚነገርም ይኸው አውሳቢዮስ ዘቂሳርያ እንግዲህ ከ1700 ዓመት በፊት ጽፎልናል። ኢትዮጵያውያን መተርጉማን ደግሞ አይ እነዚህ ሁለቱ ደቀ መዛሙርት ሉቃስና ኒቆዲሞስ ናቸው ይላሉ። ለዚህ ድምዳሜያቸው መነሻው ምን እንደሆነ ብዙም ማብራሪያ አይሰጡም፣ ግን ሉቃስና ኒቆዲሞስ ናቸው ሁለቱ ደቀ መዛሙርት ብለው ይናገራሉ። እንግዲህ ቅዱስ ሉቃስ የሰዎቹን ማንነት እኛ ምናልባት ማወቅ በምንፈልገው ደረጃ ዘርዝሮ አልነገረንም። ለምን አልነገረንም? ምክንያቱም ቅዱስ ሉቃስ ወንጌልን የጻፈው እኛ የምንጠይቃቸውን ብዙ ጊዜ እርባናቢ ሲሆኑ እንደው የተሳሳቱና ከተራ ጉጉት የሚመነጩ ጥያቄዎችን ለመመለስ አይደለም ወንጌሉን የጻፈልን ቅዱስ ሉቃስ አይደለም። ይልቅ ማወቅ የሚያስፈልገንን እንድናውቅ ነው ወንጌል የተጻፈልን። መጽሐፍ ቅዱስ ለእኛ እርባናቢስ ጥያቄዎች መልስ ለመስጠት የተሰራ መጽሐፍ አይደለም። የመጽሐፍ ቅዱስ ዓላማው ከእግዚአብሔር ጋር ተጣብቀን እንድንኖር የመኖርን ትርጉም፣ የእግዚአብሔርን ማንነት፣ የእኛንም ምንነት ገልጦ ማሳየት ነው እንጂ ከንቱ ጥያቄዎችን ለመመለስ የተጻፈ መጽሐፍ አለመሆኑን እዚህ ላይ አስምሮ ማለፍ ይገባል። እና ወንጌላውያን አንዳንዴ ሳይነግሩን የሚያልፉት ነገር አለ። ይህንን እንደው በቃ በተራ ምርምርና እንደው ፍልፈላ ውስጥ ገብተን ጊዜያችንን እንድናጠፋበት አይደለም። በቃ ያንን ያልነገሩንን ትተን የነገሩን ላይ አትኩረን ራሳችንን እንድናይ፣ ከክርስቶስ ጋር ያለንን ጉዞ እንድናቀና የተደረገ ነው። እንግዲህ ቅዱስ ሉቃስ ምን ነገረን? ቅዱስ ሉቃስ የነገረን ሁለት ደቀ መዛሙርት ከኢየሩሳሌም ወደ ኤማሁስ በሐዘን በድባቴ ተስፋ በመቁረጥ ውስጥ ሆነው እየሄዱ እየተጓዙ እንደነበረ ነው። እስኪ ጥቂት ነጥቦችን እናንሳ። ቅዱስ ሉቃስ ባልነገረን ሳይሆን በነገረን ነገር ላይ አንደኛ የኤማሁስ ጉዞ። እነዚህ ሁለት ደቀ መዛሙርት ወደ 20 ማይል እንግዲህ 60 ምዕራፍ ይላታል፣ ወደ 60 ምዕራፍ አካባቢ በእግራቸው እየኳተኑ ነው። ለነጻነት የነበራቸው ተስፋ በኢየሩሳሌም ጭካኔ ተደፍጥቷል።
ከሮማውያን ቅኝ አገዛዝ ነፃ ያወጣናል ብለው ተስፋ ያደረጉበት ኢየሱስ አደባባይ ላይ ተሰቅሎ ተገድሎ በአዲስ መቃብር ተቀብሯል። ለሶስት ዓመታት ገደማ የተከተሉት ሰው የሶስት ዓመት ተስፋቸውን ይዞ ላይመለስ መቃብር ወርዷል በእነሱ ሐሳብ ውስጥ። ስለዚህም ልባቸው በተስፋ መቁረጥ ጨልሟል። ህሊናቸውም ባባከኑት ጊዜ በቁጭት ይብሰከሰካል። ከእንግዲህ ወደ ተስፋ ቢስ ኑሯቸው ተመልሰው ጌታ ኢየሱስን ለመከተል ሲወጡ ካቆሙበት መቀጠል አለባቸው። በኢየሩሳሌም ከነበሩት ሌሎች ደቀ መዛሙርት ተነጥለው ጉዞ ጀምረዋል። የኤማሁስ ጉዞ ከወንድም ከእህቶች የመነጠል፣ ተስፋ የመቁረጥ፣ የመታከት ጉዞ ነው። እርግጥ ነው ሁለቱ መንገደኞች እየተነጋገሩ ነበረ፣ ግን ለአንዱ ጥያቄ ሌላው መልስ የለውም። ለአንደኛውም ሐዘን ሌላኛው የማጽናኛ ቃል አልነበረው። ህሊናቸው የሚሰቀጥጠውን የቀራንዮ ትዕይንት ያመላልሳል። ሐዘን ራሳቸውን እየወቀራቸው ነው። የተሸናፊነት ስሜት ልባቸውን እያኘከው ነው። ዓይኖቻቸው በሰው ልጅ ክፋትና በእግዚአብሔር ዝምታ ግራ ተጋብተው ፈዘዋል። ምድሪቱን ከሚደቁት ኮቴዎቻቸው እኩል ጭንቅላቶቻቸውን የሚደቁ ከሐዘን ማኅፀን የተወለዱ ጥያቄዎች ይመላለሱባቸዋል። በዚህ ሁሉ ግፍ፣ በዚህ ሁሉ የሰው ልጅ እብደት ውስጥ እግዚአብሔር ወዴት ነው? እግዚአብሔር በሰውና በእግዚአብሔር ፊት በሥራ ብርቱ የሆነው ነቢይ ደም ሲፈስ እንዴት ዝም ይላል? ወይስ አሕዛብ እንደሚሉት እግዚአብሔር በዚህ ዓለም ላይ ስለሚሆነው ነገር ግድ የለውም ማለት ነው? እንደው በቃ ይህ ዓለም ምናልባት ጨርሶ ሰራዬ መጋቢ የለውም ማለት ነው? ጻድቅ ሰው መከራ ሲቀበል፣ እኛ ጻድቁን የተከተልነው እንዲህ በአደባባይ ስንዋረድ፣ ሁሉን ማድረግ ይችላል፣ ባህር ከፍሎ ያሻግራል ተብሎ የተነገረን የአባቶቻችን እግዚአብሔር ወዴት ነው? እግዚአብሔር የት ነው? ወዘተ የሚሉ ከሐዘን ማኅፀን የሚወለዱ ጥያቄዎች እነዚህን የኤማሁስ መንገደኞች ጭንቅላት ጭንቅላታቸውን ይቀጠቅጣሉ። ወገኖች፣ ሐሳባችን በአጀንዳችን ሲያዝ ዓይኖቻችን የእግዚአብሔርን አሰራር ለማየት አቅም ያጣሉ። እነዚህ የኤማሁስ መንገደኞች ሐሳባቸው በአጀንዳቸው እና ባልተሳካው እቅዳቸው ላይ ተይዟል። የእነሱ አጀንዳ የነበረው ከሮማውያን አገዛዝ ነፃ መውጣት ነበረ። የእነሱ ሐሳብ የነበረው አዎ፣ የዳዊት መንግሥት የሚሉት የእስራኤል ኤምፓየር ተመስርቶ እነሱ በዚያ ውስጥ ባለሥልጣኖች ሆነው ሕልማቸው ተሳክቶ ሐሳባቸው ሰምሮ ማየት ነበረ። ያ እነሱ ያሰቡት ነገር አልሳካ ሲል ጭንቅላታቸው የተያዘበት ሐሳባቸው ዓይናቸውን ጭምር ጋርዷቸው ከሐዘናቸው በቀር የሚታያቸው እግዚአብሔር ከፊታቸው እያከናወነ የነበረው ነገር አልታያቸውም። ሐሳባችን በአጀንዳችን ሲያዝ ለእግዚአብሔር አጀንዳ ስፍራ ሲያጣ ወይም የእግዚአብሔርን አጀንዳ መረዳት ሲያቅተን የእግዚአብሔርን አሰራር ለማየት አቅም እናጣለን። ስለዚህ ዓይኖቻችን እግዚአብሔር ከፊታችን እየሰራ ከፊታችን እያከናወነው ያለውን ስራውን ከማየት እንዳይያዙ የኑሮ አጀንዳችን እግዚአብሔር ብቻ የእግዚአብሔር አጀንዳ ብቻ ሊሆን ይገባል። ጌታችን ኢየሱስ ክርስቶስ እንዲህ ብሎ እንደተናገረው አስቀድማችሁ የእግዚአብሔርን ጽድቁንና መንግሥቱን ፈልጉ። ጽድቁንና መንግሥቱን ፈልጉ። እግዚአብሔርን ጽድቁንና መንግሥቱን ከፈለግን ዓይናችን የእርሱ አጀንዳ ሲከናወን፣ የእርሱ አሰራር ሲገለጥ
ለማየት ይችላል። አለበለዚያ ሐሳባችን በራሳችን አጀንዳ ጎደለን በመንለው ነገር አጣነው በመንለው ሐሳብ ከተያዘ እግዚአብሔር ከአይምሮ በላይ ከሐሳብ በላይ ከመነገርም በላይ የሆነውን ድንቅ አሰራሩን ከፊታችን እንኳን ሲያደርገው አናየውም ሳናየውም ቀራለን። እግዚአብሔርን በነገር ሁሉ ከማንገስ ውጪ የሚኖር ሌላ አጀንዳ ሁሉ አይኔ ይዛል እና የኤማሁስ መንገደኞች የኤማሁስ ጉዟቸው ወደ ኤማሁስ የሚያደርጉት የነበረው ጉዟቸው በአጀንዳቸው የተሞላ በአጀንዳቸው የታዘ እግዚአብሔር ከፊታቸው ያደረገ የነበረውን ነገር እንኳን የማያስተውሉበት ጉዞ ነበር። ወደ ሁለተኛው ነጥብ ይሄድ። እንግዳው ወደ ሐዘንተኞቹ ተጓዦች መጥቶ መጀመሪያ ያደረገው ነገር ማዳመጥ ነበር። ጠጋ ብሎ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድናቸው ብሎ ከወንድሞቻቸው ተለይተው በተስፋ መቁረጥ የሚጓዙትን መንገደኞች ችግራቸውን ይተነፍሱ ዘንድ ይጋብዛቸዋል። ይህ እንደው አስተያየት ለመስጠትና ለመፍረድ ለምንቸኩል ሰዎች ጥሩ ትምህርት ነው። ማዳመጥ። ጌታ ኢየሱስ ክርስቶስ የነዚህን የኤማሁስ መንገደኞች ችግር ያውቃል። ነገር ግን እነርሱ እንዲናገሩ እድል ሰጣቸው። ከንግግራቸውም ተስፋ የመቁረጣቸውን ልክ፣ የሐዘናቸውን መጠን፣ የእምነታቸውን መመንመን፣ ግራ መጋባታቸውን እንመለከታለን። ከንግግራቸው ጌታችን ኢየሱስ ክርስቶስ ይህን ሁሉ ያውቃል፣ ግን ይናገሩት። ጌታችን ኢየሱስ ክርስቶስ እነዚህ ደቀ መዛሙርት ሲከተሉት ትምህርቱን ሰምተዋል፣ ግን ሲያስተምር የሰሙት ትምህርት አልገባቸውም። ተከተሉኝ ሲል ተከትለውታል፣ ግን መንገዱን አልተረዱትም። በንግሥና ዙፋን ከፍ የሚል የዳዊት ልጅ እንጂ ራሱን ባዶ የሚያደርግ የእግዚአብሔር ልጅ አልጠበቁም። ስለዚህም ዋናው ችግር እውቀት ማጣታቸው ነበረ። ቅዱሳት መጻሕፍትንና የእግዚአብሔርን ኃይል አላስተዋሉም። ስለዚህም ሐዘናቸውን፣ ተስፋ መቁረጣቸውን፣ ብስጭታቸውን ዝርግፍ አድርገው ከተናገሩ በኋላ ጌታችን ኢየሱስ ክርስቶስ ምን ይላቸዋል? እናንተ የማታስተውሉ ነቢያት ሁሉ ነቢያትም የተናገሩትን ሁሉ ከማመን ልባችሁ የዘገየ ብሎ ይወቅሳቸዋል። ከዚያም ኦሪትና ነቢያትን እንዲያስተውሉ ያስተምራቸው ጀመረ። ኦሪትና ነቢያትን የማያስተውል የእግዚአብሔር ትትና የመስቀልም ምስጢር ሊገባው አይችልም። ስለዚህም ልቡ ከማመን ይዘገያል። እነዚህ ደቀ መዛሙርት ኦሪትና ነቢያትን አላስተዋሉም ነበረ። ስላላስተዋሉም ሐሳባቸው በራሳቸው አጀንዳ እነሱ እግዚአብሔር ያደርገዋል ብለው በሚጠብቁት ነገር ለእግዚአብሔር ባወጡት እቅድ በእሱ ተይዞ ስለነበር የእግዚአብሔርን ሥራ ማየት አልቻሉም። ኦሪትና ነቢያትን ስላላስተዋሉም እንግዳው ጌታችን ኢየሱስ ክርስቶስ ጠጋ ብሎ ችግራቸውን ከሰማ በኋላ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ከማመን ልባችሁ የዘገየ ብሎ ወቀሳቸው። ኦሪትና ነቢያትን የማያስተውል አሁን የእግዚአብሔር ትሕትና የመስቀልም ምስጢር ሊገባው አይችልም። ስለዚህም ልቡ ከማመን ይዘገያል። ዓይኖቹም በገዛ አጀንዳው ይያዙና ከፊቱ የተገለጠውን አብሮት ያለውን በመከራው ያልተወውን ጌታ ኢየሱስ ክርስቶስን ማየት አይችልም። እንዲሆን የሚፈልገውን እንጂ እግዚአብሔር እንደሚያስፈልገው የሚያውቅለትን አያውቅም። አጣሁ ተነጠቅሁ በሚለው ይብሰከሰካል እንጂ
እግዚአብሔር በለጋስነቱ የሚያስፈልገውን ሁሉ እየሰጠው አሁን አብሮት እንዳለ ማየት አይችልም። ስለዚህም ህይወቱ ያጣው ባይነት ምሬትና የጎደሉነት ስሜት ይሞላዋል። አኩራፊነትን፣ ከወንድም ከእህቶቹ ተነጥሎ መሄድን፣ መገለልን፣ እኔ አውቃለሁ እኔ ተበደልሁ ማለትን ይመርጣል። የኤማውስ መንገደኞች ህሊናቸውን ከከበበው ጨለማ የተስፋ መቁረጥ መንፈስ እንዲላቀቁ እንግዳው ያደረገበት መንገድ ቃሉን ማሰማት፣ ኦሪትና ነቢያትን እንዲያስተውሉ ልባቸውን መክፈት ነበር። የኤማሁስ መንገደኞች ከከበባቸው የጨለማ መንፈስ፣ የጨለምተኝነት መንፈስ የተላቀቁት ቅዱስ ቃሉን ሲሰሙ ነበር። ቅዱስ ቃሉን መስማት ከጨለማ መንፈስ ያድናል፣ ከተስፋ መቁረጥ መንፈስ ይታደጋል። ስለዚህም ነው ጨለማ እንዳይከብን ዘወትር ቅዱስ ቃሉን ጊዜ ሰጥተን ማጥናት መስማት የሚያስፈልገን። ጌታ ኢየሱስን ሳንሰማ ቅዱስ ቃሉን ሳናደምጥ የዋልንበት ቀን የባከነ ቀን ነው። እንዲህ ያለው ቀን ኖርንበት ተብሎ ከሚቆጠር ይልቅ እንዳልኖርንበት ተቆጥሮ ከእድሜያችን ቢቀነስ ይሻለናል። ምክንያቱም የእሱ ቃል ልባችንን ካላበራው፣ የእሱ ቃል ልባችንን ካላነደደው የጨለማው መንፈስ ዙሪያችንን ይከበናል። የራሳችን አጀንዳ አይኖቻችንን ያሳውሩናል። የኤማሁስ መንገደኞች ከቧቸው ከነበረው የተስፋ መቁረጥ ጨለማ የተላቀቁት መላቀቅ የጀመሩት ቅዱስ ቃሉን ሲነግራቸው ነበረ። ኦሪትን፣ ነቢያትን፣ መዝሙርን እየተነተነ ሲያሳያቸው ቃሉ ልባቸውን ስላነደደው መጀመሪያ አንተ በኢየሩሳሌም ለብቻ የምትኖር እንግዳ ነህን ብለው ገፋ ገፋ ያደረጉትን እንግዳ ቃሉ ልባቸውን ሲያቀጣጥለው ንበር ምስሌነ፣ ከእኛ ጋር ኑር፣ ከእኛ ጋር እደር ብለው ግድ ይሉታል። ግድ ይሉታል። ግዕዙ አገበርዎ ይላል። እንደው በቃ ግድ አሉት፣ ግድ አሉት። የግሪኩን ፔሪቢያሳንቶ የሚለውን ቃል ግዕዙ በደንብ ይገልጻል። አገበሩ፣ በቃ በግድ እንደው ግድ ሙጥኝ አሉበት፣ በቃ ከእኛ ጋር እደር ብለው ልባቸው በቃሉ ይቀጣጠል ስለጀመረ ያጭ ላያቸው ላይ ሰፍሮ የነበረው የተስፋ መቁረጥ መንፈስ ገለል ማለት ስለጀመረ እንዲችንም አንለቅም ነው። እንካልባረከኝ አንለቅህም እንዳለው ያዕቆብ ችንም አንለቅም ብለው ሙጥኝ አሉ፣ ግድ አሉት። እሱም እምቢ አላላቸውም። ደጉ ጌታ ከቃሉ የተነሳ በልባቸው ላይ መቀጣጠል የጀመረውን እሳት በጅምር እንዳይቀር ወደ ፍጻሜው ሊያደርሰው ከእነርሱ ጋር ወደ ማደሪያቸው ገባ። እንግዲህ እኛ ቃሉን መስማትና በቃሉ መቃጠል የጉዞ መጀመሪያ እንጂ የጉዞ ፍጻሜ አለመሆኑን እንድናስተውል ይጋብዘናል። እነዚህ የኤማሁስ መንገደኞች ቃሉን መስማት ጀምረዋል፣ በቃሉ መቀጣጠል መቃጠል ጀምረዋል። ይሄ ግን የጉዞው ፍጻሜ አይደለም፣ የጉዞው መጀመሪያ እንጂ። የጉዞው ፍጻሜ ምንድን ነው? ወዴትስ ነው? እስኪ ወደ ሶስተኛው ነጥብ እንሄድ። ሶስተኛው ነጥብ የተፈተተው ህብስትና የተገለጡት አይኖች። ጌታ ኢየሱስ እነዚህ ግድ ወዳሉት ወደ ሁለቱ ደቀ መዛሙርት ወደ ቀሌዮጳና ስሙ ወዳልተነገረን ደቀ መዝሙር ወደ እነሱ ማደሪያ ገብቶ በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። በዚህ ጊዜ ቅዱስ ሉቃስ ምን ይለናል? በዚህ ጊዜ አይኖቻቸው ተከፈቱ። ህብስቱን ቆርሶ እስኪሰጣቸው ድረስ በልባቸው ላይ ይነድ የነበረው እሳት ልባቸውን ከተስፋ መቁረጥና ካለማስተዋል ቆፈን አላቆ ከፍ ብሎ እየነደደ ነው። ግን ይህ እሳት ህብስቱን ቆርሶ እስኪሰጣቸው ድረስ ያ በቃሉ መቀጣጠል የጀመረው እሳት ገና አይናቸው ላይ አልደረሰም ነበረ።
ጨለማውን ማስወገድ ጀምረዋል። ልባቸውን ከተስፋ መቁረጥና ካለማስተዋል ቆፈን ማላቀቅ ጀምረዋል። ግን ገና አይኖቻቸውን ገልጦ ከፊታቸው ያለውን የትንሣኤ ጌታ አላሳያቸውም። ገና ነበሩ። ከፊታቸው ያለውን እግዚአብሔርን ማየት አልጀመሩም። ህብስቱን ቆርሶ እስኪሰጣቸው፣ ህብስቱን ሲቆርሰው ግን ህብስት አበርክቶ ሲመግባቸው የነበረውን የመገለጥ ሁሉ ፍጻሜ ሆኖ በሆነው በቅዱስ ቁርባን ደግሞ ራሱን የሰጣቸውን ሞቷል ብለው ተስፋ የቆረጡበትን የእግዚአብሔር መሲህ ከፊታቸው አዩት። በህብስቱ መፈተት አይኖቻቸው ተገለጡ። ህብስቱን ፈትቶ ሲሰጣቸው አይኖቻቸው ተከፈቱ። የእግዚአብሔርን ልጅ የትንሣኤውን ጌታ ኢየሱስ ክርስቶስን ከሞት እንደተነሳ አይኖቻቸው ተገልጠው ማየት ቻሉ። ህብስቱ ሲቆረስ አይኖቻቸው ተገለጡ። በልባቸው ላይ የነደደው የቃሉ እሳት ወላፈን አይኖቻቸው ላይ ደርሶ ጨለማውን ከአይኖቻቸው ላይ ገፈፈው። ከእነርሱ ጋር አብሮ እየተጓዘ ተስፋ መቁረጣቸውን ሲያስታምም ሲያክም የዋለውን የነፍስ የሥጋ ሐኪም ጌታ ኢየሱስን አዩት። ከእነርሱ ጋር አብሮ እየተጓዘ ተስፋ መቁረጣቸውን ሲያስታምም ሲያክም ሲሰማቸው ሲገስጻቸው ሲያርማቸው የዋለውን እንግዳውን ማንነቱን አወቁት። በሚበሰብሰው ዓለም አጀንዳ ተይዞ የማይበሰብሰውን የትንሣኤውን ሕይወት ማየት የተሳነው ዓይናቸው አሁን ህብስቱ ሲፈተት የማይበሰብሰውን ሰውነት የለበሰውን ከሞት የተነሳውን ኢየሱስ ክርስቶስን አየ። ሲያዩት ግን ይላል ቅዱስ ሉቃስ፣ ሲያዩት ግን ተሰወራቸው ይላል። ይህ እጅግ በጣም የሚገርም አገላለጥ ነው ቅዱስ ሉቃስ የሚነግረን። ሲያዩት ህብስቱ ሲፈተት አዩት። ሲያዩት ተሰወራቸው። ጌታ እንደሆነ አወቁ። ሲያውቁስ ተሰወራቸው። የሚገርመው ነገር ሲሰወራቸው፣ ከስጋዊ አይኖቻቸው ሲሰወራቸው ግን መንፈሳዊ አይኖቻቸው በርተው ነበርና ከስጋዊ አይኖቻቸው መሰወሩ ተለየን አላስባላቸውም። ይልቅ አብሯቸው እንዳለ እንዳልተለያቸው አወቁ፣ ተረዱ። ስለዚህም ወደ ወንድም እህቶቻቸው ገሰገሱ። ከኤማሁስ ወደ ኢየሩሳሌም ሌሊቱን ሙሉ ሲገሰግሱ አደሩ። ወደ ኢየሩሳሌም ተመለሱ። ወደ ኤማሁስ ተነጥሎ የመሄድ ጉዞ ተገልብጦ ወደ ኢየሩሳሌም ኅብረት ገሰገሱ። የተፈተተው ኅብስት ወደ ወንድሞችና ወደ እህቶች ያስገሰግሳል። በባዶው መቃብር ግራ መጋባት ቀርቶ ክርስቶስ ከሙታን ተነስቷል የሚለውን አዋጅ በፍጹም እርግጠኝነት ለማወጅ ያስቸኩላል። ክርስቶስን በተፈተተው ኅብስት ማወቅ ክርስቶስን በሥጋ ከማወቅ በላይ ነው። ከማወቅ የሚበልጥ ማወቅ፣ ከመገለጥም የሚደንቅ መገለጥ ነው። ክርስቶስን የሚወዱ ቃሉን ይሰማሉ። ቃሉን የሚሰሙም ቆርሶ ወደሚሰጠው ኅብስት ይደርሳሉ። አይኖቻቸው ይገለጣሉ። ወደ ወንድም እህቶቻቸው ይገሰግሳሉ። እግዚአብሔር መሲህ ከሞት መነሳቱንም በአንድ ድምፅ አማን ተንሳ እግዚእነ፣ ጌታችን በእውነት ተነስቷል እያሉ ለዓለም ሁሉ በቃል በምግባር በግልጥ ያውጃሉ። ስለ ድሆች መከራ፣ ስለ ችግረኞች ጩኸት አሁን እነሳለሁ የሚለውን ያም በመዝሙር 11 ወይም በቅንፍ 12 ቁጥር 5 ላይ ያለው እውነት ይዜ የተነሳ ይቤ እግዚአብሔር የሚለው ያ እውነት ተገልጦላቸው ሆኖ አይተውታልና እጅግ ደስ ብሏቸው ከወንድም ከእህቶቻቸው ጋር በፍቅርና በትትና ተሳስረው ለዓለም ያንን እውነት ያውጃሉ። በእውነት ክርስቶስ ከሙታን ተነስቷልና፣ ክርስቶስ ትንሣአ እሙታን በዐቢይ ኃይል ወስልጣን አሜን። ¶¶
ነው።